ለሞ በደሙ ላስፋሽ በደሙ ላኖሬ ሰንደቅ ዓላማች ኑሪዬ መሰከርሽ ኑሪዬ ተናገ ሀገር በቀኛ አገዛዝ እጅ እንዳትወርቅ በጀግኖች አርበኞች ደም አጥንትና መስዋዕትነት የኢትዮጵያ ሉዓላዊነት ከነሙሉ ክብሩ ሳይደፈር ከትውልድ ትውልድ ተሸጋግሯል። አድዋን ጨምሮ አርበኞች የፈጸሙት አስደማሚ ተጋድሎ አስከብረው ባቆዩት ሰንደቅ ዓላማ እየታወሰ አይደለም ኢትዮጵያውያን በዓለም ጭምር ሲታወስ ይኖራል። በሌላ የጀግንነት ታሪክ መዝገብ ደግሞ በስፖርቱ ዓለም በተለይ በሩጫው ዘርፍ ደግሞ ዓለም በሚሰበሰብበትና በሚመለከተው መድረክ የኢትዮጵያ ሰንደቅ ዓላማ ደምቆና ከፍሎ እንዲውለበለብ በማድረግ በኢትዮጵያ አሸናፊነት የዓለምን ቀልብ ስበዋል። ከኢትዮጵያ ባለፈ የአፍሪካ ነጻነት አርማ የሆነው ሰንደቅ ዓላማ ክብሩን ከፍ ለማድረግ እንዲሁም ለሉዓላዊነትና ክብሩ ሲሉ የተዋደቁትን ጀግኖች ለማሰብ ለ15ኛ ጊዜ ሰንደቅ ዓላማችን ለሉዓላዊነታችን በሚል መሪ ቃል ባሳለፍነው ሰኞ የሰንደቅ ዓላማ ቀን ተከብሯል። ያንዲት ሀገር መገለጫዋ ሰንደቅ ዓላማዋ ነው። ሰንደቅ ዓላማ ደግሞ ሲከበር ማንነትን ማወቂያ ስለሆነ እኔ የሰንደቅ ዓላማ በዓልን ሳከብር እንበይ ሁሉ ነው የሚመጠኝና እንደው በትልልቅ አገራት እንኳን የተለያዩ ውድድሮች ሲካሄዱ በተለይ በስፖርቱ ዓለም ብዙ እንባም ያስለቀሰው ውድድሩ ማሸነፍ ሳይሆን የባንዲራው ክብር ነውና ሰንደቅ ዓላማ በዓል ከዚህ በላይ ሊከበር ይገባል ብዬ ነው ማስበው። ባንዲራ ስታስብ ጨርቆን አይደለም፣ ባንዲራ ስናስብ አረንጓዴ ቀይ ቢጫ መባሉን ብቻ አይደለም፣ የሀገራችንን ሉዓላዊነት የሀገራችንን አንድነት የኢትዮጵያን መገለጫ የሚገልጽ ስለሆነ በዚህ ደረጃ እኛ ደግሞ ከኛ ለኛም እህቶን ወንድሞቻችን ለልጆቻችን ለቀጣይ ትውልድ እንዲሁ ጠብቀን ማስረከብ አባቶቻችን አያቶቻችን ቅድመ አያቶቻችን ያቆዩንን እኛ ደግሞ ጠብቀን ማስረከብ ግዴታ ስለሆነ ይሄን ለማድረግ ነው እዚህ የተገናኘ ነው። ሰንደቃችን ኑሪ ኑሪ ኮርተሽ አፍሪ ሰንደቃችን ኑሪ ኑሪ ኮርተሽ አፍሪ። ሩጫውን ያሸነፈውን አሸናፊ ሳይሆን እኔ ማየው ባንዲራውን ይዞ ያየሁትኝ ያ ነው ባንዲራው ነው የሚያስደስተኝና ባንዲራውን ስታየው እኔ በዛ ዓለም ውስጥ ሁኜ ያን ባንዲራ ይዤው ባሸንፍ እንጂ የሆነ ገቢ አግኝቼ ራሴ ዝነኛ ሁኜ እኔ ስም እንዲጠራ አይደለም። ግን በዓለም አደባባይ እኔ የኢትዮጵያን ባንዲራ ይዤ አውለብልቤ ባሳይ ያ ነው በቃ የህልሜም የነበረ። ያው የሰው ልጅ ነገ ከነገ ወዲያ ሊሳካ ይችላል በተለያየ ነገር፣ ኦልሬዲ በስፖርት ብቻ አይደለም ባንዲራው የምታውለበልበው፣ በሌላ የስራ ዘርፍ ልታውለበልበው ትችላለህ። ግን ኢትዮጵያዊነት በቃ የሚያስለቅስ አይተናል እኮ ታላላቅ ሯጮቻችን እና ኃይሌ ገብረስላሴ ማሸነፋቸው አይደለም የሚያስለቅሳቸው፣ ባንዲራቸውን ይዘው አደባባይ ላይ ሲወጡ ነው እንባቸው እስከሚወርድ ድረስ ማለት ነው። እነ ደራርቱ ቱሉ አይተናል። ስለዚህ ውስጥህን ይነካል። አሁን አይደለም እዛ ዓለም አደባባይ፣ እዚህ ባንዲራ እየተከበረ ስለ ባንዲራ ማንነትና ስለ ኢትዮጵያ ማንነት ሲነገር እንባ ይመጣል እኮ። የትኛውም አይነት ጨካኝ አረመኔ ብትሆን ውስጥህን ይነካል ባንዲራ ማንነት ስለሆነ ማለት ነው። ዛሬ እንደውም እንደዚህ መከበሩ ያለንን አንድነት አንድነታችንን አሁን ቀጣይ አስተባብረን ቀጣይ አንድ ሆነን መሄድ እስካልቻልን ድረስ አሁን ምን ጠብቃትን አሁን ምን አከብረውን አሁን አንድነታችን ለማክበር የመጣንበትን ነገር ነገ ላናገኘው ልንችል ይሆናል። ስለዚህ ይህንን ጦርነት እና ሰንደቅ ዓላማውን እኔ የማስበው እኔ ማስተሳሰረው አሁንም እያሸነፍን ነው፣ በአንድነታችን እያሸነፍን ነው፣ አንድ በመሆናችን እያሸነፍን ነው። የመጣብንን ጦርነት ከዚህ በበለጠ አንድ ሆነን እንደምንሻገረው ሙሉ ተስፋ አለን። የዛ ምልክት አንዱ ማሳያ ነው የዛሬ መገናኛችን። አሁን የተደቀነብንን ጦርነት አሁን የተደቀነብንን አጠቃላይ የሀገራችንን ስጋት የሚጥል ሁኔታ ለመቅረፍ አንድ ያደርግናል። አንድ ናቸው፣ አሁንም እነዚህ ኢትዮጵያውያን አንድ ናቸው የሚል መንፈስ ይፈጥራል። ኢትዮጵያ በገጠማት የህልውና ዘመቻ ትልቁ ነገር በየትኛውም አካባቢ ዘር፣ ጎጥ ምናምን ሳይለይ በአሁኑ ሰዓት ብሔር ሳይገለጽ እየተዋደቀለት ያለ አንድ ኢትዮጵያ ለሚትባል ለሰንደቅ ዓላማዋ ክብር ሲባል ነው።
ይሄ ነው ምናየው ማለት ነው። ሰንደቅ ዓላማ ምን ያህል ክብር እንዳለ በጥምር ጦሩም ምናየው ነገር ይሄ ነው። ሁሉም ሰው መስዋዕት እየከፈለው ከጥንት አባቶቻችን ጀምረን እስካሁን ባለው መስዋዕት እየከፈሉ ባሉ ወንድሞቻችን ምናየው ለባንዲራችን ነው እየታገሉት ያለው። ስለዚህ ሰንደቅ ዓላማ ምን ያህል ክብር እንዳለው ወንድሞቻችን እያሳዩን ነው። መስዋዕት እየሰጡ ራሳቸውን መስዋዕት እየሆኑ እያሳዩን ነው። ማን ነው? ለባንዲራ ነው። ባንዲራ ማለት ምንድነው? ሀገር ነው። የአንድ ሀገር መገለጫ ባንዲራ ነው። ባንዲራና ሀገር የሚነጣጠሉ ነገሮች ስላልሆኑ የባንዲራ ትልቁ ትርጉም ይሄ ነው። ስለዚህ የሰንደቅ ዓላማ ቀን ከዚህ በላይ ከፍ ብለን ስናከብረው ለባንዲራው ብቻ አይደለም፣ በየሜዳው ለወደቁ አባቶቻችን እህቶቻችንና ወንድሞቻችን ነው። ሶ የባንዲራ ቀን ከዚህ በላይ በጣም ተጋኖ መከበር አለበት ብዬ ነው ማስብ። ባንዲራችን አለንሽ አደራችን ሳችን ባንዲራችን አለንሽ አደራችን ሳችን። ሰንደቅ ዓላማ በየትኛውም ቦታና ጊዜ ሲሰቀልና ሲወርድ ህብረተሰቡ ለሚሰጠው ክብር የራሱ የሆነ ስነ ስርዓት አለው። በአሁኑ ጊዜ ይህ የክብር አሰጣጥ ስነ ስርዓት እየቀዘቀዘ የመጣ በመሆኑ ትኩረት የሚሻው ጉዳይ እንደሆነ ተጠቁሟል። እኛ ትምህርት ስንማር ቆመን ባንዲራ ሰቅለን ነው ወደ ክላስ የምንገባው። በመንገድ ሲኬድ ባንዲራ 12 ሰዓት ሲሰቀል ጧት ሲወርድ 12 ሰዓት ላይ ጧት ሲሰቀል ማንኛውም ሰው እንቅስቃሴ አቁሞ ክብር ሰጥቶ እንትን ይል ነበር። አሁን ያ ክብር የወረደበት ዝቅ ያለበት ሁኔታ ነው ያለው። ባንዲራ አገር ነው። ቆመን ስንሰቅላት ከፍ ምናደርግ ኢትዮጵያን ነው። እኛ ቆመን እሷን ባከበርን ቁጥር በሷ ውስጥ ያሉ ዜጎቿ ይከብራሉ፣ ይነግሳሉ። አንድነታቸውን የኢትዮጵያን ትልቅ መሆኗን የምናሳይበት መንገድ ነው እና እሱ በጣም እየተሸረሸረ የመጣበት ሁኔታ አለ። እንግዲህ ይሄ ሁሉም ሰው ኃላፊነት አለበት ማስተማር ወደ ድሮ እሴታችን ወደ ነበረው እሴታችን የተሸረሸረውን እሴታችንን የመመለስ የሁሉም ዜጋ ኃላፊነት ነው እና እሱን መስራት ግድ ይላል። እኔ በተማርኩበት ዓመት በዚህ በ30 ዓመት ውስጥ ልዩ ክብር ነበረው ባንዲራ ሲወርድና ሲሰቀል ማለት ነው። በተለይ በትምህርት ቤቶች አካባቢ ትልቅ ክብር ነበረው። በዛን አካባቢ ባንዲራ እየተሰቀለ ከሆነ ማንኛውም ህብረተሰብ በዳር በደንበሩ በውጭ በኩል የሚሄደው ሁሉ ቆሞ ነው የሚሰቀል የነበረው እና ሲወርድም ይቆም ነበረ። ያ ስርዓት አሁን ትንሽ ቀንሷል። ይሄ የሚታየው ምንድን ነው? ትውልዱን በተለይ ትምህርት ቤቶች ስራ መሰራት አለበት ብዬ ነው የማስበው። በትምህርት ቤት ዙሪያ ያሉ ኃላፊዎች መምህራኖችም ጨምሮ ትልቅ ስራ መስራት አለባቸው። የሰንደቅ ዓላማን ታሪካዊ አንድምታና አሁን ምን መሆን እንዳለበት ማስረዳትና ማስተማር አለባቸው። እንደ አንድ ኮርስ ሆኖ የሚሰጥ ሳይሆን በተጨማሪ ግን ትውልዱ የማወቅ አለበት ብዬ ነው የማስበው። ይሄ ምንድነው? ሀገር ማለት ባንዲራ መገለጫ ነው። ሀገርነት ግን ኢትዮጵያዊነት ከምትገልጸው በባንዲራ ነው። ያ ስለሆነ ትውልዱ ይሄ ማወቅ አለበት። ያን ደግሞ ለማሳወቅ ሁላችንም ባለድርሻ አካላት ርብር ማድረግ አለብን ብዬ ነው የማስበው። ከቀስተ ዳመናው ኩላብረቅርቅ ሰንደቅ ዓላማን ስርዓቱን ጠብቆ በአደባባይ በመስቀልና በማውረድ ከሚታወቁት የክልላችን ከተሞች መካከል ደሴ ከተማ ግንባር ቀደም ተጠቃሽ ናት። በከተማው መሃል ፒያሳ አደባባይ ላይ በፖሊስ አማካኝነት ጧትና ማታ ሲሰቀልና ሲወርድ፣ ህብረተሰቡ ደግሞ እንቅስቃሴውን በማቆም ለሰንደቅ ዓላማው የሚገባውን ክብር ይሰጣል። ይህ ተግባራቸው ደግሞ ከክልል ባለፈ ለመላው ኢትዮጵያውያን ተምሳሌት አድርጓቸዋል። ሰንደቅ ዓላማ የሚታወቅበት እውነት ነው። ከጥንት ጀምሮ ብዙ ሰው የመንግስት ሰራተኛም የግል ሰራተኞችም ከስራ ሲወጡ እዚህ አካባቢ በጣም ደስ የሚል እይታ ነው የሚኖረው እና መኪናውም ሰውም ሁሉም ነገር በቃ ባለበት ቆሞ ነው ያ ስነ ስርዓት የሚካሄደው እና ከምንም በላይ ደሴ ስትነሳ የሚያጎላት ነገር ቢኖር የሰንደቅ ዓላማ ነገር ነው ማለት ነው። ሰዓቱ ሲደርስ የባንዲራ ምስቀያ 12 ሰዓት ከሆነ የሚሰቀለው ኖርማሊ ማንም ሰው ይሄንን ነገር አክብሮ ይቆማል። በቃ ሰንደቅ ዓላማው ክብር ላይ ሰንደቅ ዓላማው ክብር ሰጥቶ ይቆማል። አሽከርካሪውም ያው ምንም ህዝብ ቢያመላለስ ወይም የተለያየ የራሱን መኪና ቢነዳም የሀገሩን ፍቅር ነውና ቆሞ ያንን ስነ ስርዓት ይታደማል ማለት ነው። ጧት እንግዲህ በ12 ሰዓት ይሰቀላል። በተለይ ጧት ሲሰቀል ብዙም ያው እንቅስቃሴ ህብረተሰቡ ስለማይኖረው ማታ ግን 12 ሰዓት ፊሽካ በሚነፋበት ሰዓት
ሰው ቀጥ ብሎ ይቆማል፣ መኪኖች ይቆማሉ። ለከተማው እንግዳ የሆኑ ሰዎችም መረጃ ይሰጣቸውና የስነ ስርዓቱ ተሳታፊ እንዲሆኑ የማድረግ ስራ ይሰራ ነበር። ወታደራዊ ስነ ስርዓቱ ሰላምታ ተሰጥቶ በአግባቡ ፊሽካ ተነፍቶ አካባቢው ምንም አይነት እንቅስቃሴ አይኖርም። ህብረተሰቡ ቆሞ ነው ባንዲራው እስከሚወርድ ወይም እስከሚወጣ ድረስ ተሽከርካሪም የሚቆምበት ሁኔታ ነው ያለው። ማንኛውም በቃ ጥሶም የሚያልፍ የለም፣ አስገዳጅም ነገር የለም። በራሱ ህብረተሰቡ የባንዲራው እንትን ኑሮት ፍቅርና ክብር ኑሮት ይቆማል። ወርዶ ካበቃ በኋላ ፊሽካ ተነፍቶለት ወይም ሞቶ ካበቃ በኋላ ፊሽካ ተነፍቶ ነው እንቅስቃሴ የሚኖረው። ሰንደቃችን ኑሪ ኑሪ ኮርተሽ አፍሪ ሰንደቃችን ኑሪ ኑሪ ኮርተሽ አፍሪ። በደሴ ከተማ መሀል አደባባይ ሰንደቅ ዓላማን ጠዋትና ማታ የመስቀል የማውረድ ስነ ስርዓት ከ2010 ዓ.ም በክልልም ሆነ በሀገር ደረጃ ባጋጠመው የሰላም አለመረጋጋት ምክንያት በመሀል ተቋርጦ ነበር። በቅርቡም አሸባሪው ህወሓት ደሴ ላይ ወረራ ከፈጸመ ጀምሮ እስከ ቅርብ ጊዜ ድረስ ተቋርጦ ቆይቷል። የደሴ ከተማ አንጡራ ሀብት የሆነውና ለረጅም ዓመታት አብሯት የዘለቀውን የአደባባይ ሰንደቅ ዓላማ መስቀልና ማውረድ ሂደት ቀጣይነት እንዲኖረው የአብራኳ ክፋይ የሆኑ ወጣቶች ከፖሊስ ጋር በመተባበር ጥረት በማድረግ ሂደቱ እንዲጀመር አድርገዋል። እንግዲህ እንደነገርኩ የሚያስጀምረው ተቋም እኔ የሚያለሁበት ተቋም ሰናይ ተተኪን ፍለጋ የጋዜጠኞች ማህበር መሆኑ ይታወቃል። ሰናይ እንግዲህ ችግር ፈቺ ለመሆን ነው መስራት የፈለግነው። አሁን ካለው ከዚሁ ከደሴ ከተማ ላይ ነው መነሳት ይፈልግ ነው እና ደሴ ከተማ ላይ ወጣቱ ወይም ያሁኑ ትውልድ እንዴት አድርገን የሀገር ፍቅር ስሜት እንዲኖሩ ማድረግ እንችላለን የሚል ሀሳብ በሚመጣልን ሰዓት ይህንን ፕሮግራም አስብ ነው። ተቋርጦ ነበረ። ኢቭን አስተባባሪያችን አቶ መላኩ በእሳቸው አማካኝነት የተለያዩ ሰዎችን አናገሩልን። ይህንን ስራ ለመስራት ተገደናል ማለት ነው። ይህንን ስራ በመስራት ኢቭን ትውልዱ የሀገር ፍቅር ስሜት እንዲኖረው ወይም ደግሞ አሁን ያለው ጄኔሬሽን የሀገር ክብሩን ከፍ እንዲያደርግ እና ሰንደቅ ዓላማውን እንዲወድና እንዲያከብር ለማድረግ ተገድናል። ሰናይም ይህን ነገር ሰንቆ ወደ ስራ ገብቷል ማለት ነው። እውነት ነው። የተቋረጠበት የሚመስለኝ ሀገሪቱ ከገባችበት ችግር ከጦርነቱ ጋር ተያይዞ ይመስለኛል። ከዛም ከወረራውም ጋር ተያይዞ ነው ይመስለኛል። እና ደስ አይልም። የለመድከው ነገር በዚህ አካባቢ ስታልፍ ሰዓቱን ሁላ ውስጥ እንትን የሚልሃል። ባንዲራ በሚወርድበት ሰዓት ያ ስነ ስርዓት ሳይኖር ሳይቀር ደስ አይልም እና ይመስለኛል አሁን ደግሞ በሰናይ ተተኪዎች በኩል እንደገና እንደ ሰናይ እንዲነሳ የድርሻችንን ለማድረግ ተነስተናል። የሰንደቅ ዓላማ ክብር የሚያገናኘን አንድነትን፣ ፍቅራችንን፣ መተሳሰብን፣ ሉዓላዊነታችንን የሚንጸባረቅበት ነውና የባንዲራ ወይም የሰንደቅ ዓላማችን ፍቅር ሁልጊዜም ከትውልድ ትውልድ ሲተላለፍ የመጣና እኛም ጠብቀን ለትውልድ ማስተላለፍ የሚገባ ነው እና በዚህ አጋጣሚ ተቋርጦ የነበረውን በቋሚነት ሳይካሄድ በመቅረቱ በደሴ ከተማ አንደኛ ዋና ፖሊስ ጣቢያ ነው ይህን ኃላፊነት የወሰደው። አሁንም ይህን ኃላፊነቱን እንዲወጣ ሁኔታዎችን አመቻችተን የከተማችን እሴቶች ውስጥ አንዱ ጸጋዎቻችን ውስጥ ይህ ሰንደቅ ዓላማ በመቆራረጥ ተከታታይነት በሌለው አሳማኝ ባልሆነ ምክንያት በመቆሙ ከዚህ በኋላ በቋሚነት እንዲቀጥል ጉዳዩ የሚመለከታቸው ክፍሎች ጋር ተነጋግረን ሳይቆራረጥ በቋሚነት በተከታታይ እንዲካሄድ ከማሰብ አንጻር መሆኑን መግለጽ እፈልጋለሁ። ከወቅታዊ የጸጥታ ችግር አንጻር የትኩረት ማነስ፣ ሁለተኛ በአካባቢያችንም ያው በጦርነት የተለያዩ ችግሮች ገጥመው ስለነበር ከዛም ጋር ተያይዞ አልፎ አልፎ የመቆራረጥ ነገር ይታያል እና አሁንም ተቋርጦ የነበረበት ሁኔታ ነው ያለው። ነገር ግን ይህንን መቋረጥ ማህበረሰቡ አይፈልግም። በጣም የሚገርመው ነገር ማለት ነው ማህበረሰቡ የባንዲራ መስቀልና ማውረድ ፕሮግራም በፍጹም ደሴ ከተማ ላይ እንዲቋረጥበት አይፈልግም። ስለማይፈልግም አሁንም ተነሳሽነቱን የወሰዱ የአካባቢው ወጣቶች፣ የአካባቢው ማህበረሰብ ፖሊስን አሁንም ጥያቄ በማቅረብ ፕሮግራሙ እንዲቀጥልላቸው ጥያቄ አቅርበው አሁንም የማስጀመር ፕሮግራም ነው እያከናወን ያለ ነው ማለት ነው። በደሴ ከተማ ሰናይ አማተር የጋዜጠኞች ማህበር በሚል ስያሜ የተደራጁት ወጣቶቹ ከደሴ ከተማ አስተዳደር ፖሊስ ጋር በመተባበር የተቋረጠውን የአደባባይ ሰንደቅ ዓላማ መስቀልና ማውረድ ስነ ስርዓት ሲያስጀምሩ ህብረተሰቡን በማስተባበር ጧፍ በማብራት ስነ ስርዓት ነበር። በሰንደቅ ዓላማው ስር ጧፍ ማብራታችን ዓላማ አለው ይላሉ የደሴ ከተማ ወጣቶች። እኛ ዓላማውን ወይም መልእክቱን ያደረግነው
አሁን ለሀገራቸው ክብር ይያሉ የሚወደቁአሉ። በተለይ ደግሞ አሁን ላይ በሚባለው ጥምር ጦር ተብሎ እየተዋደቀ ይገኛልና እነዛን የተዋደቁ ሰዎች ለሀገራቸው ክብር ለዚህ ባንዲራ ሙቷል ወይም ተሰውቷል ብለን የነሱ መታሰቢያ እንዲሆን ጧፍ ወይንም ሻማ ይዘው መጥተው አንደኛ እነሱ ለሞቱበት እንደነሱ ክብር ስንል ይሄንን ፕሮግራም እናደርጋለን። ከዚህ በፊትም ለኢትዮጵያ ተሰውቱ ትላልቅ ጀግኖች አሉ። ኢቨን የዘመናዊ ጦር መሳሪያ ሳይመጡ የከራና ጎራዴ ይዘው ስንት ቦታ ተሰውዋሉ። ኢቨን ለአድዋ መጥቀስ እንችላለን። እና እነሱንም ጭምር ነው የምናወሳው እንጂ አሁን ከረንት ላይ ያለውን አይደለም። ምክንያቱም ኢትዮጵያ አሁን ከረንት ላይ አይደለች የነበረችው፣ ድሮም ነበረች። ድሮም ያስጠበቋት ጀግኖች አሉ። እነዛን ጀግኖችንም በዚህ ፕሮግራም እናወሳቸዋለን ማለት ነው። ከጥንት ተጀምሮ ስለ ሀገር ሲዋደቅ ዛሬ የወደቀ ኦር ዛሬ መጥቶ ትላንት የነበረ ምናምን ስለሆነ ስለ ሀገር የወደቀ ሁሌም ስለ ሀገር ሲነሳ ሲወሳ የሚኖረው ወታደር አለ። ሁሉም ዜጋ ስለ ሀገሩ ይዋደቃል እና ለነዛ ሁሉ ታሳቢ የሚሆን ነው። እንደዚህ ተለይቶ ገሌ ገሌ ተብሎ ሳይሆን ስለ ሁሉም ስለ ሀገር ወዳድ ስለሆነ ወታደር፣ ስለ ሀገር ወዳድ ስለሆነው ህዝብ መስዋዕት ስለሆነ ስለ ሀገሩ ለዛ ታሳቢ ሆኖ የሚጀመር የጧፍ ማብራት ስነ ስርዓት ነው እና ከዚህ ቀደም ወደ ነበረ መንፈሱ ደስ ወደሚለው ስለ ሀገርህ እንድታስብ ስለሚያደርግህ፣ ስለ ሀገርህ እንዲሰማ ስለሚያደርግህ፣ ስለ ሀገርህ ብለህ ብዙ ነገር ስለምትሆነው ነገር ስለዛ ስሜት ሁሉም ሰው አለ። በእርግጠኝነት እዛ ስሜት ውስጥ ሁሉም ሰው ውስጥ ያ ስሜት አለ እና በድጋሚ ወደዛ ነገር በእርግጠኝነት ሙሉ በሙሉ ይመለሳል የሚል ተስፋ አለኝ። እንደ እግዚአብሔር ፈቃድ መልካም ነገር ይኖራል ብዬ አስባለሁ። የደሴ ከተማ ከንቲባ፣ የደሴ ከተማ ፖሊስ፣ የደሴ ከተማ መንግስት ኮሚኒኬሽን፣ የደሴ ከተማ ሰላምና አስተዳደር ጸጥታ፣ እንደዚሁም ይሄ ባንዲራ መስቀል ስነስራ ፒያሳ አራዳ ክፍለ ከተማ ስለሆነ የአራዳ ክፍለ ከተማ በተለይ ደግሞ የአንደኛ ዋና ፖሊስ ጣቢያ ስነስርዓቱን የሚያካሂደው እሱ ስለሆነ በጥሩ ጸጋና በደስታ ተቀብለውናል። በፍቅር እንደሚቀጥልም ተስፋ እንዳለን እና በጥሩ ሁኔታ ተቀብለውናል። ካሁን በኋላ ምንም አይነት ምክንያት ሳይኖር ሰንደቅ ዓላማችን ጠዋት ተሰቅሎ ማታ የሚወርድበትንና ከዚህ በፊት የነበረው እሴታችንን የምናስቀጥልበት ይሆናል ብዬ አስባለሁ። ህብረተሰቡ ያ እንዲቋረጥበት አይፈልግም፣ መቀጠል ይፈልጋል። ስለዚህ አሁንም ከኛ በላይ ማህበረሰቡ ነው ጥያቄ ያቀረበው። ስለዚህ ወጣቶቹ መቀጠል አለበት መቋረጥ የለበትም የሚል ሀሳብ አንስተው ነው ወደኛ የመጡት። እኛም ጥያቄውን ተቀብለናል። የስነ ስርዓቱን ባንዲራውን የማውረድና የመስቀል ቅድም እንዳልኩት ለአንደኛ ዋና ፖሊስ ጣቢያ ተሰጥቷል። ስለዚህ አንደኛ ዋና ፖሊስ ጣቢያ በባለቤትነት ይዞ በሰዓቱ እየተገኘ ባንዲራውን የመስቀልና የማውረድ ፕሮግራሙን ያስቀጥላል ማለት ነው። እኛም ያው የምንከታተል ይሆናል ማለት ነው። ህብረተሰቡ የሚጠበቀው ነገር እንግዲህ ወጣቶቹ ማድረግ የሚገባቸውን ነው ያደረጉት። በእውነት አገር አለ ባንዲራ ምንም አይደለም። በቃ አገርን የሚወክለው ደም ስጋ ነውና ባንዲራ በዛ የተገኘ ነውና በዛ ልክ እልህ ይዟቸው የኛ ነው ብለው ተቀብለው አሁን ይቀጥልልን የሚለው ጥያቄ ከነሱ መምጣቱ ለወደፊት ምቹ መደላድል ይፈጥርልናል፣ ለስራው ጥሩ ነገር ይፈጥርልናል የሚል ግምት አለኝ። ህብረተሰቡም ያንን በአንድነት ባንዲራ የማንም አይደለም፣ የሀገር ነው፣ የህዝብ ነው እና የሆነ አካል የገሌ ነው የሚል ሳይሆን የሀገር ነው የኔ ነው የሚል ሁሉም ልብ ውስጥ ኑሮ ያንን ስነ ስርዓቱን አክብሮ የነበረውን ደሴ አደባባይ ላይ የነበረውን የባንዲራ ስነ ስርዓት ክብር ቀጣይ ከዛ በበለጠ አጠናክሮ መቀጠል መቻል አለበት። ሰንደቅ ዓላማ ከነጻነት ባሻገር የኢትዮጵያ አንድነትና ህብረት ጀግንነት መገለጫ ነው። ይህን የማይቀበሉ የውስጥ አሸባሪዎች ግን በመከፋፈል እርስ በርስ እንድንጋጭና አንድነታችን እንዲፈርስ ጥረት በማድረግ ላይ ናቸው። አንድነታችንን በማጠናከር ኢትዮጵያዊነታችንን ማስቀጠል አለብን የሚል መልእክት ተላልፏል። የሚከፋፈለው ነገር በእኔ ውስጥ ምንም አይነት እስካሁን ድረስ እንዲህ ነው ብዬ የምነግርህ ነገር የለኝም። ስለ ሀገር ማለት ኢትዮጵያ አንድ ነች። ይሄ ነገር ከጊዜ በኋላ የመጣ መከፋፈል ነው እንጂ እውነት ህዝቡ ውስጥ ያለ ነገር አይደለም። በተለይ ደግሞ እዚህ አካባቢ የሚኖር ህዝብ እንደዚህ አይነት ታሪክ እንደዚህ አይነት መንፈስ የለበትም። ሁሉም ሰው ብትጠይቀው እዚህ አካባቢ ላይ እንደዚህ አይነት መንፈስ አታገኝም። የአማራ ክልል ባንዲራ ጉልቶ እንደዚህ የለም በፍጹም። አሁን ራሱ እንደምታየው ደሴ ምድር አደባባይ ላይ ያለው የኢትዮጵያ ባንዲራ ነው። ስለዚህ እኛ ኢትዮጵያዊነትን አንድነታችንን ነው የምናስበው እንጂ እንደዚህ አይነት ታሪክ ከጊዜ በኋላ የመጣ ነገር ነው እንጂ ሁሉም ሰው ላይ እንደዚህ በእንደዚህ አይነት መልኩ የሚመጻደቅ የራሱን ሀገር የራሱን ብሔር ለማጉላት የሚያስብ ሰው ከምንም በላይ ከዛ ነገር በላይ አስቀድሞ አያቶቹ
ቀድም ቀድም ያቶቹ ደምና አጥንታቸውን ስላፈሰሱባት ስለ አንዲት ሀገር ኢትዮጵያ ቢያስቡላለሁ። ለዚህ ሰንደቅ ዓላማ የተሰው አያቶቻችን ቢሰሙ ይሄን ትውልድ ምን ይሉታል የሚለው በጣም ያሳስበኛል። ምክንያቱም እነሱ በአንድነት በፍቅር ጥላትን ወረራ ባንዲራ ይዘው ነው የሚዘምቱት። በሰላምም ጊዜ ባንዲራ ይዘው ነው፣ በሰርግ ጊዜ ባንዲራ ይዘው ነው፣ ፍቅራቸውን የሚገልጹት በሰንደቅ ዓላማቸውን ይዘው ነው። እኛ ግን በማይሆን ነገር እርስ በርሳችን የተለያየ ስያሜ በመስጠት ልዩነት በመፍጠራችን እነዚህ ለአንድ ቀን ቀና ብለው ቢያዩ ይሄንን ትውልድ ይታዘቡታል ብዬ አስባለሁ። እና ታመናል፣ በጣም ታመናል። ራሳችን ውስጣችን መፈለግ አለብን። እንደገና ራሳችን ፈትሸን ወደ ነበርንበት ከፍታ መመለስ ጊዜው ሩቅ መሆን የለበትም የሚል አስተያየት መስጠት ፈልጋለሁ። ይወጡ ሸልሙ በደሙ ላስዋብሽ በደሙ ላኖር ሰንደቅ ዓላማችን ኑሪ እየመሰከርሽ ኑሪ እየተናገርሽ